እንግዲህ እንዲህ ብሎ ከመኖር አለመኖር ይሻላል መሞት ይሻላል በ1962 ዓ.ም ተመረተ ወራ ህዳር በ8ኛው ቀን በቀድሞው ጎንደር ክፍለ ሀገር ጋይንታውራጃ አቄቶ ኪዳነ ምህረት መንደር ውስጥ አንዲት ያርሶ አደር ጎጆ ተስፋና ጭንቀት አርብቦባታል ምክንያቱ ደግሞ መደብ ላይ ተኝተው በጭንቅ የሚያምጡት ወይዘሮ አማኒቱ እንደ ብልሃቱ ናቸው 9 ወር የተሸከሙት ጽንስ የመጨረሻው ሰዓት ላይ ደርሷል ለናት ወግ ለመብቃት የመጀመሪያቸው በመሆኑ ስቃዩ በርትቶባቸዋል የመንደሩ እናቶች የመደቡን ዙሪያ ከበው ወላዲተ አምላክ አደራሽን ማርያም ማርያም በማለት ጭንቀት የተጫነቸው ድምጾች ያለማቋረጥ ይሰማሉ እንደ ወጉ ከጎጆ አደጃፍ ገለል ያደረጓቸው አባወራ በተዋለቃ መኮንንም በወዳጆቻቸው ታጅበው በሐሳብ ተውጠው ይንቆራጠጣሉ ከሰዓታት ምጥ በኋላ ጎጆዋ በእልልታ ራደች እልልልልልል የደስታና ምስጋና ጩኸት መንደሯና ጣት ከውጭ የነበሩት የገጠሯ መንደር አባወራዎች በተዋለቃ መኮንንን አጅበው ወደ ውስጥ ተንጋግተው ሲገቡ ወንድ ልጅ ከነቃጭሉ በእናቱ ቅፍ ውስጥ ይቁለጨለጫል እመታማኒቱ የመጀመሪያ ልጃቸውን ያገር አድባር የወገን አምባ ይሁን ዘንድ አምባቸው ሲሉ ሰማውጡለት ህፃኑ አምባቸው ለአቅም አስኳላስ ድረስ በቤታቸው አቅራቢያ ወደሚገኘው አቄቶ የመጀመሪያ ደረጃ ትምህርት ቤት ተላከ መምህራኑ ጉብዝናውን ለመረዳት ብዙ ጊዜ አልፈጀባቸው ከክፍል ወደ ክፍል ሲሸጋገር ከኋላው እንጂ ከፊቱ የነበረ ተማሪ አልነበረምና አራሽ ተኳሽና ቀዳሽ ሆኑት ገበሬው መቷለቃ መኮንን ሲሳይ እንደ ብዙሃኑ የወቅቱ ያገራችን ገበሬዎች ልጃቸው ከብት እንዲጠብቅ ወይንም በቤት ውስጥ ያልፍላጎቱ ሥራ እንዲሰራ አላስገደዱትም እንዲያውም በመንገድ ሲሄዱ ያገኙትን ወረቀት ሁሉ አምጥተው እንካስኪችን አንብባት እያሉ ያበረታቱት ነበር የአራተኛ ክፍል ትምህርቱን በመንፈቅ ያገባደደው ታዳጊው አምባቸው በቀሪው ግማሽ ዓመት ወደ አምስተኛ ክፍል ተዛወረ የጎበዝ ተማሪነቱም ዝና ከትምህርት ቤቱ አጥር አልፎ በመንደሩ ናኘ ሰኔ መጨረሻ ትምህርት ሲዘጋ እንኳን ከተማሪ ቤቱ ወንበርና ጠረጴዛ በመዋስ ክረምቱን ሲያጠና መክረሙ የአካባቢውን አቻዎቹን ያስደንቅ ነበር አምባቸው እያየ በሚል ቁልምጫ ለሚጠራቸው አባቱ ጥልቅ ፍቅርና ስስት ነበረው መቶ አለቃም በማህበረሰቡ ዘንድ የተከበሩና የተወደዱ ደግ ሰው እንደነበሩ የሚያስታውሱ ሁሉ አንድ ገጠመኛቸውን ያውሳሉ በወቅቱ ከሰባቱ የቀበሌ ኮሚቴ አባላት አንዱ ሆኖ ሲያገለግሉ ስድስቱ በአግባቡ እየሰራቹ አይደለም በሚል ከስልጣን ሲነሱ እሳቸው ብቻ እንዲቀጥሉ በመደረጉ አዝማሪዎች እንዲህ ሲሉ አሞካሽቷቸዋል ያባቱ ቅንነት በመድር መሰከረ ከሰባት ኮሚቴ እሱ ብቻ ቀረ ታታሪው አምባቸው የመጀመሪያ ደረጃ ትምህርቱን ጨርሶ ለመለስተኛ ሁለተኛ ደረጃ ትምህርት የሁለት ሰዓት የእግር ጉዞ ወደሚጠይቀው አርብ ገበያ አመራ በየቀኑ ለአራት ሰዓት በእግር እየተጓዘ ከሰባተኛ እስከ አስረኛ ክፍል ያለውን ትምህርት ሲጨርስ ሌላ ፈታኝ ክስተት ተፈጠረ ያኔ ታች ጋይንት አርብ ገበያ የነበረው ትምህርት ቤት የሚያስተምረው እስከ አስረኛ ክፍል ብቻ ስለነበር 11ኛና 12ኛ ክፍል ለመማር ንፋስ በውጫ መሄድ ግድ ሆነበትና ቤተሰቦቹን ርቆ ወደዚያው አመራ። አምባቸው ለፊዚክስና ለሂሳብ ትምህርቶች ልዩ ፍቅር አድሮበት ስለነበር በውጤቱ ተወዳዳሪ አልነበረውም። በእነዚህ የትምህርት ክፍለ ጊዜ ጥቁር ሰሌዳው ላይ እየጻፈ ለክፍል ጓደኞቹ ሲያስረዳና ሲተነትን መምህሮቹ ባድናቆት ይመለከቱት ነበር። ወደፊት አስተማሪ መሆን ፍላጎቱም የተጠነሰሰው ያኔ ነበር። በቁጥር ትምህርቶች ላይ ጎበዝ የሆነ ተማሪ ቋንቋ ላይ ሰነፍ ሆኖ ይገኝ ነበር ያባዜ ግን ላምባቸው በፍጹም የሚሰራ ሆኖ አልተገኘም ከቁጥር ትምህርቶች በተጨማሪ የቋንቋ ችሎታው ልዩና የሚያስደንቅ እንደነበር አብሮት የተማሩ ጓደኞቹ
ምስክሮች ናቸው። አምባቸው መኮንን በትምህርት ዘመኑ ጓደኞቹ ከሚያስታውሱት ነገሮች መካከል የደብተር አያያዙን ጥንቃቄ ነበር። በደብተሩ ላይ አንዳችም አላስፈላጊ ነገር ጽፎ አያውቅም። መምህር ተሳስቶ ለመሰረስ ሲገደድ እንኳን ብስጭት ይል እንደነበርና ጎልቶ በማይታይ መንገድ በጥንቃቄ ለመሰረዝ ይሞክር እንደነበር ይናገራሉ። በ1980 ዓ.ም ተመረተ። የ11ኛ ክፍል ትምህርቱን ከአቄቶ ንፋስ መውጫ እየተመላለሰ በግሩም ትጋት ቢያጠናቀቅም በአመቱ መጨረሻ ላይ ግን ለፈተና አልቀመጥም ማለቱ በጊዜው እጅግ ግርምትን ፈጥሮ ነበር። ምክንያቱ ደግሞ በቀጣዩ አመት በሚሰጠው ብሔራዊ ወይንም ማትሪክ ፈተና የተሻለ ውጤት ለማምጣት 11ኛ ክፍልን ደግሞ ለመማር መወጠኑ ነው። አባቱ እያየ እጅግ አዝነው ልጄስ ተሰቃይ ከርመ ምናል ብትጨርሰው ብለው ቢመክሩ በጓደኞቹ ቢያስመክሩ አንድ ጊዜ አስቦበት አምኖበት ለወሰነው ውሳኔ ፍንክች የማይለው አምባቸው እምቢኝ ብሎ ያሰበውን አደረገ። 11ኛ ክፍልን ለሁለተኛ ጊዜ ተምሮ በከፍተኛ ውጤት ወደ 12ኛ ክፍል ቢዘዋወርም ለአመታት የለፋበት የ12ኛ ክፍል ማጠቃለያ ፈተና ሳይደርስ 1982 ዓ.ም የትምህርት ዘመን በተጀመረ በሶስተኛው ሳምንት መስከረም 29 ቀን 1982 ዓ.ም ኢህአዲግ አካባቢውን ለመቆጣጠር በከፈተው ጦርነት ምክንያት ትምህርት ተቋረጠ። ይብስ ብሎም በወርሃ ዳር 1982 ዓ.ም በአካባቢው ህዝብ የተከበሩት ደጉ ሰው መቶ አለቃ መኮንን ሲሳይ በአንዲት ቀን ህመም ድንገት እስትንፋሳቸው ተቋረጠ። ወጣቱ አምባቸው እንደዚያ የሚያቀማጥሉትን እንደ አባት ሳይሆን እንደ ኩያ የሚያቀርቡትን የጓደኛ አባቱን ሲያጣ ሰኔና ሰኞ ገጠሙበት። ያሳዛኝ ሁነት መሪር ሐዘን መንፈሱን በብርቱ ጎዳው። እኒህ እንደ አርሶ አደር ሳይሆን እንደ ምሁር በትምህርቱ እንዲጎብዝ ያተጉት አባት ድንገት ላይ መለሱ መሰናበታቸው በከባድ ፈተነው። ትርፋንጀት ነው። በቅርብ የሕክምና እርዳታ ቢያገኝ ኖሮ አይሞትብኝም ነበር እያለ ተብከነከነ። ሞትና ሰርግ አንድ ነው። በአባቱ ሐዘን የተቆራመደው ወጣቱ አምባቸው የልጆቹን እናት ባለቤቱን የያኔዋን ትንሿን የሹሜ ደምሳሽ ያገኘበት አጋጣሚ ተፈጠረ። ትንሿ የሹሜ በአካባቢው ባህል መሠረት ክብር ያላት አባወራ ያሳደጋት የቤት ልጅ ስለነበረች ብዙ ኩዮቹ ለትዳር ይፈልጓት ነበር። የአምባቸው የቅርብ ጓደኛ ያክስት ልጅ የሆነችው የሹሜን ባያት ጊዜ በደማቅ ውበቷ ተሸንፎ እሷን ካላገባው ሞቼ እገኛለሁ በማለቱ በአጎቶቹና በቅርብ ዘመዶቹ አሉታዊ ጫና ደርሶበት ነበር። ታዲያ በዚያ ወቅት ለብቻው ሲቆዝም ያበረታቱትና ካጠገቡ የቆሙት ሐሞተ ጠንካራዋ እናቱ ወይዘሮ አማኒቱ ብቻ ነበሩ። ላመነበት ነገር ወደ ኋላ የማያውቀው ራስ ደጀነ ፊቱ ቢገተር እንኳን ወደ ኋላ የማይለው አምባቸው በደም ስሩ የተዋሃደው ጽናት የዘመድ አዝማዶቹን እምቢታ አሸንፎ ለድል እንደሚያበቃው ያውቃልና በእርሱ መንገድ ለማግኘት ሞከረ። አብሮ አደግ ጓደኛውን ያክስት ልጅ ትንሿን የሹሜን አሳምንልኝ ሲል የድርሻውን እንዲወጣ ተማጸነው። የማታ ማታም ሁሉንም አማራጮች ተጠቅሞ አሸናፊ ሆነ። የልቡ መሻት ሞላ። ትንሿ የሹሜንም የግሉ አደረገ። እድለ ቢሶቹ ትንሿን የሹሜ ፈላጊዎች የአምባቸው መሆኗን ሲሰሙ ችግር ሊፈጥሩ ይችላሉ በሚል ስጋት የሰርጉ ቀን እስኪደርስ ከቤተሰቦቿ መንደር ከሞሃዳ ዞር ብላ እንድትቆይ በመወሰኑ ጠገኛ መስቀል ወዳለችው አክስቷ ቤት ተላከች። እዚያ ሆና ልቡ ያልተረጋጋለት አምባቸው ከክስቷ ልጅና ከሶስት ጓደኞቹ ጋር ተማክሮ በ1982 ዓ.ም በአንድ የሰኔ ምሽት ጠለፋ በሚመስል መልክ ለመውሰድ ሞከሩ። ድንገት ሊወስዷት ሲመጡ ትንሿ የሹሜ በድንጋጤ ማልቀስ ጀመረች። የምክክሩ ተባባሪ ያክስቷ ልጅ አግባብቶና ሳምኖ በጠፍ ጨረቃ ወደ እያዬ ቤት አስኮበለሏት። ከዛች የጨረቃዋ ሌት ጀምሮ በፍቅር እየኖሩ ወልደው ከብደው በደስታ ይኖሩ ነበር። አምባቸው ከወይዘሮ የሹሜ ደምሳሽ ጋር ከተጋቡ በኋላ በመጠኑም ቢሆን ከአባቷ ሐዘን መጽናናት ጀመረ። ከዕለታት በአንዱ ቀን በእናቱ በኩል የሚዛመደው የቀድሞ የኢህአዲግ አባል ጋር ተገናኝተው ሲጨዋወቱ የትግሉን ዓላማና ግብ ዘርዝሮ አስረዳው። ከዘመዱ ከተለየ በኋላ ጉዳዩን ሲያሰላስለው ብርቱ ቁጭት ፈጠረበት። በጭቁን ኢትዮጵያውያን ላይ የሚደርሰው ሰው ሠራሽ ችግርና
በደልን ለመረዳት ራሱ የሚኖርበት አካባቢ አልቦ መሰረተ ልማት መሆኑ በቂ ማስረጃው ነበርና ታላቅ ቁጭት አደረበት። ብዙም ሳይቆይ ከአብሮ አደግ ጓደኛው ጋር የትውልድ መንደራቸውን ለቀው ታጋዮች ይገኛሉ ወደ ተባሉበት ወልዲያ በእግር ተጉዘው ደረሱ። በመጨረሻም ጓደኛ ማቾቹ ኢህአዲግን ተቀላቀሉ። የተቀበላቸው የድርጅቱ ኃላፊ ከተወሰነ የማጣሪያ ጥያቄዎች በኋላ አምባቸውን በክፍለ ህዝብነት ወይንም በካድሬነት ጓደኛውን ደግሞ በሰራዊትነት መደባቸው። ከአብሮ አደግ ጓደኛው በተለያየ ህይወት አቅጣጫ ነገር ግን ለተመሳሳይ ዓላማ ተለያዩ። ዳሩ እንኳንስ ጓደኛን ሙሽርነቱን እስትቶ አይደል የመጣው? እነሆ መብራት በሌለው የገጠር መንደር ተወልዶ ወገኖቹ በቀላል በሽታ ጭምር ከሚረግፉበትና ድህነት አለቅህጥ ካደቀቀው አቄቶ የተገኘው አምባቸው መኮንን የፖለቲካ ህይወቱን በዚህ ሁኔታ ሀ ብሎ ጀመረ። አብዮተኛውና ሩቅ አላሚው ወጣት ህዳር 1983 ዓ.ም ተመረተ። የተመደበበትን ግዴታ ለመወጣት የሚያስችለውን የክፍለ ህዝብነት ስልጠና በራያ ቆቦ ሮቢት በተሰኘች ወረዳ ለ30 ቀናት ያህል ተከታትሎ ሲጨርስ መጀመሪያ ታችጋይንት በኋላ ፋርጣና ፎገራ ወረዳዎች ተመድቦ ከ1983 ዓ.ም ተመረተ እስከ 1984 ዓ.ም ተመረተ አገልግሏል። ታችጋይንት መመደቡ ከጮኛው ጋር ይፋይ ጋብቻ እንዲመሰርት መደላድል ሆነው እናም በ1983 ዓ.ም ተመረተ ጥር 29 ሃይሎጋ ሽቦ ሲባሉ አለ። በ1984 ዓ.ም ተመረተ ትኩስ ትዳሩን ውድ ባለቤቱን ተለይቶ ወደ ሰሜን ሸዋ ተዘዋወረ። ሰሜን ሸዋ እንደደረሰ አሳግርት ወረዳ ነበር የተመደበው። በቅድሚያም የወረዳውን ሰላምና ደህንነት ማስጠበቅ ላይ ተኩሮ በመስራት ውጤታማ ሊሆን ችሏል። በወቅቱ ያላግባብ የታሰሩ ሰዎችም ጉዳያቸው በፍጥነት እየተጣራ እንዲፈቱ በማድረግ ለሕግ መከበር ያለውን መታመን ገና በማለዳ አስረግጧል። በ1984 ዓመተ ምህረት ቅንብቢት ወረዳ ሸኖ ከተማ ተመድቦ እስከ 1987 ዓመተ ምህረት ድረስ አገልግሏል። በወቅቱ የኦሮሚያ ክልል በሚደራጅበት ጊዜ ወረዳው ውስጥ ካሉት 66 ቀበሌዎች 27ቱ አማርኛ ተናጋሪ መሆናቸውን ተንተርሶ ያደረገው ትግል የወረዳው አስተዳደር ሲቋቋም የአማራ ቀበሌዎች ምክር ቤት ውስጥ ውክልና እንዲኖራቸውና በወረዳው ሥራ አስፈጻሚ ኮሚቴ ውስጥ እንዲገቡ ማድረጉ ገኖ ይጠቀስለታል። ከአሳግርት ወደ ቅንብቢት ወረዳ ሸኖ ከተማ ተመድቦ በዚህም ወቅት ትንሽ ፋታ በማግኘቱ የልቡን ክፋይ ወደ ሸኖ ለማምጣት ወደ ጋይንት ሄደ። ባለቤቱ ወይዘሮ የሹሜም ናፍቆቱ ሲከብዳት የአንድ ዓመት የመጀመሪያ ልጃቸውን ነፃነት አምባቸውን አዝላ ወደ ሸኖ ጉዞ ጀምራ ስለነበር ጥንዶቹ በመንገድ ተላለፉ። የሹሜ ሸኖ ደርሳ ጓዶቹ የአምባቸውን አለመኖር ሲነግሯት ደነገጠች። አምባቸው ሚስቱን ሊያመጣ ጋይንት ሄደዋል ሲሏት ሚስቱ ማኔ ነኝ አለቻቸው። በነገሩ የተደነቁት ጓዶች እዛ ሲያጣት ተመልሶ እንደሚመጣ አስረድተው እርሱ ክፍል አርፋ እንድትጠብቀው አደረጉ። አምባቸውም ጋይንት ደርሶ ሚስቱ እሱን በመናፈቅ ብዛት ወደ ሸኖ ፍለጋ መውጣቷ ሲነገረው ከመንገዱ ድካም ሳያገግም ሳይውል ሳያድር ወደ ሸኖ ተመለሰ። የበኩር ልጁን ነፃነት አምባቸውንና ውድ ባለቤቱን ወይዘሮ የሹሜ ደምሳሽን ሸኖ መኖሪያ ቤቱ ደርሶ በሰላምና በጤና ሲያገኛቸው ደስታውን መቆጣጠር አልተቻለውም ነበር። አምባቸው መኮንን የወጣትነትና አፍላ የሥራ ዘመኑን ያሳለፈው በሰሜን ሸዋ፣ በአሳግርት፣ በቅንብቢት፣ በአንጎለላ ወረዳ፣ በሸኖ ከተማ፣ በጠራ ወረዳ፣ በጫጫ ከተማ ሲሆን በኋላ ወደ ጣርማበር ወረዳ ደብረ ሲና ከተማ በመሄድ ለአንድ ዓመት ያህል አገልግሏል። በሰሜን ሸዋ ቆይታው ብዙ ቦታ ተዘዋውሮ ቢሰራም በቅንብቢት ወረዳ በሸኖ ከተማ ረዘም ያለ ጊዜ ከማሳለፉም በላይ መልካም ወዳጆች አፍርቶበታል። ሁለተኛ ሴት ልጁ መዓዛ አምባቸውም የተወለደችው በዚሁ ከተማ እያለ ነበር። ሸኖ የተዛመዳቸው ደጋግ ጎረቤቶቹ ባለቤቱን ጠይቀው ብቻ በመሄድ ሳይሆን እንደ ራሳቸው ልጅ ተንከባክበው አርሰዋታል። አምባቸው ለማኅበራዊ ሕይወት የሚሰጠውን ትልቅ ዋጋ ለማስረዳት እነዛ ባለቤቱን በአራስ ቤት የተንከባከቡ ጎረቤቶቹ ሕፃኗ አድጋና ተምራ ከዩኒቨርሲቲ በተመረቀችበት ዕለት ከሸኖ አዲስ አበባ ድረስ በመምጣት እልል እያሉ መገኘታቸውን ማስታወሱ በቂ ነው ሲሉ ቤተሰቦቹ ይናገራሉ።
አምባቸው ያቋረጠውን የ12ኛ ክፍል ትምህርት በዚያ ጣብቂኝ በሆነ ጊዜ ውስጥ ሆኖ በ1986 ዓ.ም ምረት ትምርቱን በሜክሲኮ የተልእኮ ትምርትና ትምርትን በራዲዮ መማር ጀመረ። ለፈተና የሚዘጋጅበት የሚያጠናበት ጊዜ ስላልነበረውና ስራም እንዳይበደል ከመስጋት ሲወጣ ሲገባ እንዳይው በማሰብ የፊዚክስና የሂሳብ ፎርሙላዎችን በወረቀት አዘጋጅቶ በቤቱ ግድግዳ ላይና ባልጋው ትራስጌ ላይ በመለጠፍ በሚወጣበትና በሚገባበት እንዲሁም ተኝቶ በነቃበት ሰዓት ሁሉ ያጠና ይተጋ ነበር። ከዚህም በተጨማሪም የድርጅት ግምገማዎች ሲደረጉ ተራው እስኪደርስ ድረስ ካዳራሹ መጨረሻ በመቀመጥ ያጠና ስለነበር ያጠና ነው ተብሎ በተደጋጋሚ ተገምግሟል። ማስጠንቀቂያም ይሰጠው ነበር። እንደ ቅጣትም ብሎም በመማረር ትምርቱን እንዲተው በማሰብ ትራንስፖርትና መብራት የሌለባቸውና አስቸጋሪው ደሚባሉ ወረዳዎች እየሄደ እንዲሰራ ተደረገ። ይሁሉ ሲሆን ምንም ተስፋ መቁረጥና ማማረር ሳይታይበት ይሰራ ነበር። እናም ባለጽኑ ልቡ አምባቸው የተሰጠውን ተልእኮ በድል በመወጣቱ የተጣለበትን ቅጣት በስራስ መስክሮ አስነስቷል። አምባቸው ረፍት ከሌለው ስራ ጋር ያውን በተልእኮ ተምሮ ያገር አቀፍ ብሔራዊ ፈተና ተፈትኖ ለዩኒቨርሲቲ የሚያበቃውን ውጤት 3.2 በማምጣት አጠናቀቀ። ድርጅቱም ይህንን ዓመት ሥራ ላይ ነው የምታሳልፈው፣ ትምህርት የምትጀምረው በሚቀጥለው ዓመት ነው ሲል መወሰኑን የሰማው ወዳጅ ዘመድ ለቀውጣና በመጣለው ውጤት በችሎታና በምትፈልገው ፊልድ ትምህርትን ተከታተል፣ አንድ ዓመት ለምን ስታቃጥላለ ብለው ቢመክሩት ቢያግባቡት ድርጅት እንዳደረገ ያድርገኝ ሲል ወስኖ አንድ ዓመት በሥራ ላይ ቆየ። አምባቸው በ1988 ዓ.ም ሲቪል ሰርቪስ ዩኒቨርሲቲን ተቀላቅሎ ኢኮኖሚክስ መማር ጀመረ። ቤተሰቦቹንም ከሸኖ ወደ አዲስ አበባ በማምጣት እዛው ሲቪል ሰርቪስ ዩኒቨርሲቲ አካባቢ ኮተቤ ብረታ ብረት ሰፈር ቤት በመከራየት ካጠገቡ እንዳይርቁ አደረገ። በየሴሚስተሩ ዩኒቨርሲቲው በሚያዘጋጀው ፕሮግራም ላይ ላቅ ያለ ውጤት ላስመዘገቡ ተማሪዎች እውቅና ሲሰጥ ከኢኮኖሚክስ ዲፓርትመንት ሁሌም ሽልማት የሚወስደው አምባቸው መኮንን እንደነበር በወቅቱ የነበሩ መምህራንና ተማሪዎች የሚያስታውሱት ሐቅ ነው። አንድ ኮርስ ብቻ ቢ ገብቶበት በድምሩ ኪሙሌቲቭ ጂፒኤ 3.94 በማምጣት በ1990 ዓ.ም የመጀመሪያ ዲግሪውን በማዕረግ ተመረቀ። አምባቸው ከተመረቀ በኋላ በቀጥታ ወደ ባህር ዳር አቅንቶ በተለያዩ የክልል ኃላፊነት ቦታዎች ላይ አገልግሏል። በአማራ ክልል ሥራ አመራር ኢንስቲትዩት ሥራ በጀመረ በስድስተኛ ወሩ የማስተርስ ነፃ የትምህርት ዕድል በማግኘት የካቲት 1991 ዓ.ም ኮሪያ ወደሚገኘው ኮሪያን ዲቨሎፕመንት ኢንስቲትዩት ኬዲአይ ስኩል ኦፍ ፐብሊክ ፖሊሲ ኤንድ ማኔጅመንት ተቋም አቅንቷል። በዩኒቨርሲቲ ቆይታውም የትምህርት አቀባበሉና ቀልደኝነቱ ከተለያዩ አገራት በመጡ ተማሪዎች ተወዳጅና ታዋቂ እንዲሆን አድርጎታል። ለአፍሪካውያን ጠርዝ የረገጠ ንቀት ያሳዩ የነበሩት ኮሪያውያን ተማሪዎች ባምባቸው ዕውቀት እጅግ ደመሙ እንደነበር ጓደኞቹ ያስታውሳሉ። አንድ ቀን ኪም የሚባል ኮሪያዊ ቤቱ ጋብዞት ይቅርታ አድርግልኝ፣ እኔ አፍሪካውያን ምንም አይነት ዕውቀት የላቸውም በሚል የተለየ አመለካከት ነበረኝ። ምናልባት ታዳጊ አገሮች ሄጄ ስለማላውቅ ሊሆን ይችላል። አንተን ሳይ ግን መሳሳቴን ተረድቻለሁ ሲል ጸጸት የተጫነው አድናቆቱን ገልጾለታል። አምባቸው ሁሉንም ጓደኞቹን ወንድም ዓለም እያል እንደሚጠራ ያስተወሉ ኮሪያውያን እነሱም በቋንቋቸው የወንድም ዓለም አፍቺ አጆሼ እንደሆነ በነገሩት ጊዜ ከዛ በኋላ በወቅቱ አብረውት የተማሩትን ኢትዮጵያውያንም ሆነ ኮሪያውያን ጓደኞቹን እስከ መጨረሻው ስንብቱ ድረስ አጆሼ እያለ ነበር የሚጠራቸው። አምባቸው መኮንን በአንድ ዓመት የኮሪያ ቆይታው The Contribution of the Industrial Sector to the Ethiopian Economy በሚል ርዕስ ማስተርሱን ሰርቶ ሲመለስ በሥራ አመራር ኢንስቲትዩት ሥራውን ቀጠለ። ብዙ ጊዜ ሥራ አመራር ኢንስቲትዩት እየተማርኩ ያስተማርኩበት እየመራሁ አመራርነትን የለመድኩበት ተቋም ነው ሲል ይደመጥ ነበር። በተቋሙም የራሱ የሆኑ አሻራዎችን አሳርፏል። ካበርክቶ መሃል ስልጠናውን ከማስተባበርና ሰልጣኞች ተገቢውን ስልጠና እንዲሰጡ ከማመቻቸት በዘለለ በተወሰኑ ጉዳዮች ላይ ራሱም የማሰልጠኑን ድርሻ ይወጣ ነበር። አንደበተ ርዕትዕነቱ፣ ሳቅ ጨዋታና ትህትና የተሞላበት አቀራረቡ
በሰልጣኞች ዘንድ ተወዳጅ አድርጎት እንደነበር ብዙዎች ያስታውሳሉ። ከዚህ በኋላ ወጣቱ አንባቸው በድሜም በኃላፊነትም ጎልምሷልና ትርክቱን በአንቱታ እንከተላለን። በነሐሴ ወር 1993 ዓ.ም ምረት በተካሄደው የባዕዲን አምስተኛ ድርጅታዊ ጉባኤ ለመጀመሪያ ጊዜ የማዕከላዊ ኮሚቴ አባል ሆነው ተመረጡ። ከሥራ አመራር ኢንስቲትዩት ኃላፊነት በኋላም የባዕዲን ማዕከላዊ ኮሚቴ ጽፈት ቤት ኃላፊ በመሆን አገልግለዋል። ወትሮም ለቴክኖሎጂ ቅርብ በመሆናቸው በባዕዲን ጽፈት ቤት የአባላቱን ኦርኔል ዲጂታላይዝ ለመጀመሪያ ጊዜ ያደረጉት አምባቸው መኮንን ናቸው። ከዚህ በኋላ በተለያዩ የክልል ቢሮዎች ለአጭር ጊዜያት ባላፊነት ሰርተዋል። የክልሉ ንግድና ኢንዱስትሪ ምክትል ቢሮ ኃላፊ እንዲሁም የጥረት ኮርፖሬት ምክትል ኃላፊ በመሆን አገልግለዋል። ወደ ኢንግላንድ ኬንት ዩኒቨርሲቲ ፒኤችዲ እስከሚሄዱ ድረስ የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ ነበሩ። በ2000 ዓመተ ምህረት ባለቤታቸውን አዲስ ከተወለደው ልጃቸው ጋር አራስ ቤት ጥለው ራሳቸውን ያልቻሉ ሕፃናት ልጆቻቸውንም ሆነ የሚያሳድጓቸውን እህትና ወንድሞቻቸውን ለባለቤታቸው ትተው ለሶስተኛ ዲግሪ ወደ እንግሊዝ አገር ባመሩበት ጊዜ በራሳቸው ጥረት 75% በዩኒቨርሲቲው የሚሸፈን ስኮላርሺፕ አግኝተው የፒኤችዲ ትምህርታቸውን ለመቀጠል ቢሞክሩም ቀሪውን 25% የክልሉ መንግሥት አድርጎት በማያውቀውና ባልተለመደ መልኩ ለአንተ ማስተማሪያ የሚሆን ገንዘብ የለንም ሲል ከለከላቸው። ምክንያቱ ደግሞ ስማቸውን መጥቀስ የማያስፈልጉ የተወሰኑ የድርጅቱ መስራቾች የሚሰሩትን ደባ እየጠቀሱ ፊት ለፊት መሟገታቸው እንደሆነ ለአብዛኛው የድርጅቱ አባላት ግልጽ ነበር። በተለይ አንዱን የበላይ አመራር የአማራ ተወላጆችን ታሸማቀቃለህ፣ ራስን እንደ ንጹህ ትቆጥራለህ፣ ነገር ግን አመለካከትህም ሆነ እጅህ ንጹህ አይደለም። ባዕዲን የሚመራው አማራ ጠል በሆኑ ሰዎች እንጂ በራሱ ልጆች አይደለም እያሉ በየመድረኩ በተቃውሞ መጋፈጣቸው ለትምህርት ዕድሉ ክፍያ መከልከል ምክንያት መሆኑ በብዙሃን ይታወቃል። ቀጥተኛና ደፋሩ አምባቸው መኮንን ከወሰንና መሬት ጋር ከተያያዘ የክልል ጥያቄዎች በተጨማሪ ከተለያየ የአገሪቱ አካባቢዎች የሚፈናቀሉ የአማራ ተወላጆች ጉዳይና በሌሎች ክልሎች ያሉ አማራዎች በቋንቋቸው ልጆቻቸውን እንዳያስተምሩ መደረጉን ለመለወጥ አጥብቀው መታገላቸውን የድርጅቱ የውስጥ ሰነዶች ያስረግጣሉ። በአምባቸው ላይ የተፈጸመውን የክልከላ ሴራና ተንኮል የሚያውቁት ጓደኞቹ ቀሪውን የዩኒቨርሲቲ ክፍያ ከደሞዛቸው ላይ እያዋጡ ለመሸፈን ተረባረቡ። በወቅቱ የፓርላማ አባልና እስከ ሞት ድረስ አብረዋቸው የነበሩት አቶ እዘዝ ዋሴ በአዲስ አበባ ላይ መዋጮውን ሲያስተባብሩ፣ በባህር ዳርና አካባቢው ደግሞ በሐምሌ 19/2010 ዓ.ም ሕይወታቸው ያለፈው የለውጡ ዋና ሐዋርያና የልብ ጓደኛቸው አቶ ተስፋዬ ጌታቸው አስተባብረው 25%ቱን የትምህርት ክፍያ ወጪ ሸፍነው ትምህርታቸውን እንዲቀጥሉ አድርገዋቸዋል። ይህም ሆኖ አንጋፋዎቹ የድርጅቱ አመራሮች አልተገኙላቸውም። አሳቀው በዛው በወጡበት እንዲቀሩ ለማድረግ ያልቆፈሩት ጉድጓድ አልነበረም። ብዙ የስም ማጥፋትና መሰል የወንጀላ ዘመቻዎች ከፍተውባቸዋል። አምባቸው ከዳ፣ ኮበለለ ዋነኞቹ ወንጀላዎች ነበሩ። ለፈተና የማይበገሩት መንፈሰ ጽኑ አምባቸው መኮንን በመከራና ጫና ውስጥ አልፈው ትምህርታቸውን ጨርሰው ዶክተር የሚል ማዕረግ ከስማቸው በፊት በክብር አኑረው አገሬንማ ለጅብ ጥያት አልቀርም ብለው በድል ተመልሰዋል። በ2004 ዓ.ም ከፒኤችዲው የትምህርት ቆይታ በኋላ የአማራ መልሶ መቋቋም ልማት ድርጅት አመልድ ዳይሬክተር በመሆን አገልግለዋል። ቀጥሎም በምክትል ርዕሰ መስተዳደር ማዕረግ የኢንዱስትሪና ከተማ ልማት ቢሮ ኃላፊነት ተረክበው በብቃት መርተዋል። ከክልሉ ኃላፊነታቸው በመቀጠልም ወደ ፌዴራል ተዘዋውረው ከመስከረም 25/2008 ዓ.ም እስከ ጥቅምት 21/2009 ዓ.ም ድረስ ኮንስትራክሽን ሚኒስቴር ሚኒስትር ሆነው በመሾም ለአንድ ዓመት ከአንድ ወር አገልግለዋል። በተጨማሪም ለአንድ ዓመት ከአምስት ወራት የከተማ ልማትና ቤቶች ሚኒስቴር ሚኒስትር፣ ከዛም ለ6 ወራት የኢንዱስትሪ ሚኒስቴር ሚኒስትር በመሆን አገልግለዋል።
ከጥቅምት 12 2011 ዓመተ ምህረት ጀምሮ የአማራ ክልል ፕሬዝዳንት ሆነው እስከ ተሾሙበት ቀን ድረስ የጠቅላይ ሚኒስትሩ የመሰረተ ልማት አማካሪ ሚኒስትር በመሆን አገልግለዋል። በመጨረሻም በአገር አቀፍ ደረጃ በተከታተለው የለውጥ ምዕራፍ ላይ በበረከቱት የማይተካ የጎላ ሚና በህዝብና በጓዶቻቸው ዘንድ እምነትንና ተወዳጅነትን በማትረፍ የካቲት 29 ቀን 2011 ዓመተ ምህረት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሆነው ተሾሙ። በዚህም የተሰጣቸውን ኃላፊነት በክብር ተቀብለው ያገለገሉ ባለበት ወቅት ሰኔ 15 ቀን 2011 ዓመተ ምህረት በተቀናባበረው ሴራ ከረጅም እስር ፊት ለፊት እየተጋፈጡ የማይነካውን እየነኩ የማይደፈረውን እየደፈሩ ነፃ እንዲወጣ ባደረጉት የድርጅታቸው አባል በሆነ ሰው አማካይነት ኢሰባዊ በሆነ መንገድ ከጓዶቻቸው ካቶ ዘዝዋሴና ካቶ ምግባሩ ከበደ ጋር በስራ ገበታቸው ላይ ያሉ አንድ ላይ ተሰውተዋል። ይህም ሴራ እንዲጋለጥና ቁ እንዲወጣ ለታሪክ እንዲሁም ህሊና ላላቸው ሰዎች ኃላፊነቱን በመተው የጊዜን ፍርድ እንደሚጠብቁ ቤተሰቦቻቸው ይናገራሉ። በ49 ዓመታቸው ከጓዶቻቸው ጋር ሰማዕትነትን የተቀበሉት ዶክተር አምባቸው መኮንን እጅግ ሰወዳድ ደግና ትዳራቸውን አክባሪ የነበሩ ሲሆን ለ29 ዓመት በዘለቀው ትዳራቸውም አንድ ወንድ ልጅና አራት ሴት ልጆችን አፍርተዋል። በቀትር የጠለቀው ፀሐይ ዶክተር አምባቸው መኮንን ፓርቲያቸው ተተኪ አመራር አለማፍራቱ የሚያስጨንቃቸው ጉዳይ በመሆኑ ያቅማቸውን ያህል ሲጥሩ መኖራቸውን አብሯቸው የወደቁት አቶ ምግባሩ ከበደ በ2011 ዓመተ ምህረት በአሜሪካን ሀገር በተካሄደው ውይይት ላይ እንዲህ ሲሉ የሰጡት ምስክርነት ማይ ነው። አመሰግናለሁ። በሁለት ምክንያት ነው ቁሜ መናገር የፈለግኩት። አንደኛው እናንተ ቆማችሁ ያቀረባችሁትን ጥያቄ እኔ ተቀምጬ ብመልሰው ውርጋጥነት እንዳይሆን መቆም ይገባል ብዬ ነው። ሁለተኛው ምክንያቴ ከፖለቲካ መምህሬ ከዶክተር አምባቸው በላይ ስለሆነ የምናገረው ቀድሞ ስለወሰደብኝ ማይኩን ቁሜ በመናገርም ልክ ሰው ጭምር የቆምኩት